ቁርጥ ቀን ብሎ 4 ኪሎ እንዲጠብቅለት ያስቀመጠው ሪፐብሊካን ጋር ሳይቀሩ ተደምስሰው እድለኞችም ተማርከዋል። የተማረኩት የፋሽስት ቡድን አባላት እንዴት ወደ ውጊያው እንደተቀላቀሉም እንዲህ ገልጻሉ። ሰሳራይ ነበሩ ዲላ ኬላ ጥበቀ ነው። ከሚሴ ግዳጅ ነበርንና ከዛ ነው ያመጣነው። ከመጣን ራሱ 2 ሳምንት ሊሞላ ነው እና 2 ነው የመጣነው ወደዚህ ግንባራ። እንጀረዚህ መጣን አናቀም ነበር እስከው። አረ የትም ምንም ነገር አናቀም ወዴት ነው የምንሄድ? ዜሮ እዚህ ካመጡን በኋላ ነው ከነባሮች ኮማንዶች ጋር አቀላቀለን። ከዛ ምን ይባላል ነው ከውጫሌ ነው የምትባል ከተማ ላይ ነበር። ከዛ ወደ ማርሳ በጫካ ነው ያመጣው። ኮማንዶ ብርጋዴ 2 ሸለቃ 3 ነበር ወደዚህ እንደመጣው ነው። ትላንት ወዲያ ዛሬ 3ኛ ቀን ከተማ ብቻ ተቆጣጣሪ ያላችሁ ሰላማዊ ቦታ ነው ብለው ነበር። እዛ ውጫሌ ያለ በሳ ዘውት በቃይና ከተማ መግባት ነው። በአውደ ውጊያዎች እየተማረኩ ያሉት የፋሽስት ቡድን ሰራዊት አባላት ለምን እየተዋጉ እንዳሉና ህይወታቸውም ጭምር እየገበሩ እንዳሉ የማያውቁ ወታደሮችን ማየት እየተለመደ ሆኗል። አለሙ የሚባለው ግን ያው የትግራይ ገበሬ እንዲያርስ ያው ህዝቡን ነፃ እንድታወጡ ምናምን ነው የሚባለው። እዚህ ከወጣን በኋላ ማየነው ያው ህዝቡ ጋር ነው በቃ ነፃውኩ ፊት ያው ገበሬውን ህዝቡን ነፃ ለማውጣት ነበር የተባለው። አሁን ደግሞ ህዝብ እንደገና ከህዝቡ ጋር ነው እየተዋጋን ያለነው። ለማው ለምን እንደሚዋጋ አላውቅም። ለፋት ባርሄዲ ያው የውጭንትን ብቻ ነው እንጠብቀው እንጂ ውስጥ ለውጥ ተባለ አልነበረ። እኔ ያለዋጋን ብለ ወደ ኋላ ካልከም እንደምትመጣ እግጠኛ ነኝ። ጥሩ ያቅም ራስ ብቻ ነው የሚያቀው። አላማው ምንም የሚያቀው ነገር የለም ማለት ነው። ለተዋጋ ብቻ ሲባል ነው የሚያቀው እንጂ ዞሩ ዛሬ ወንበር ላይ ተሽከረከረ የሚያረገው ምንም አይተዋቅም አሉ። ማርሳ እንደገባን ተኩስ ጀመሩ። ማሳራ ሰጥቶን ነበር ከማንጋን ምን ተጣላ ራሱ አናግም ነበር። ማርታን ይድን መርሳ ከተማን ባንጂ ወዴ ተነምኒ ራሱ አናግም ነበር። ከዛ አስገድዶን ነው የሚያመጣን። እዚ ያስለበሱን አረ ምንም አላማውን ምንም ነገር አላቀም አስገድዶን ነው ያመጣን። ወዴ ተንደምኒ ራና አቅም በማኪና ጭኖ ነው የሚያመጣው ወደዚህ። ፋሽስቱ አብይ አህመድ የሽንፈቱን ጽዋ እየተጎናጨ ሲመጣ በተስፋ መቁረጥ አስገድዶ እንዲዋጉ የላካቸው እንዳለ የሚገልጹት ምርኮኞቹ ከፊሎቹም ከሰራዊቱ ለማምለጥ ሞክረው እንደተያዙም ያወሳሉ። አብዛኛውን ወዶ የሚዋጋ የለም ፈልጎት የሚዋጋ የለም በግዳጅ ነው እያዋጋ ያለ ማለት ነው። ከፊት ለፊት ላይ ፍላጎት ያለውንም የሌለውንም ያረጋል። ከኋላ ድሽቃ ምናምን ይጠምዳል። ዲስካውን ለወገን ማጥፊያ ነው ያደረገው ለራሱ ማለት ነው። የሚመለሰው ምናምን ካለ እንደለዛ ይረሽናል ማለት ነው። ምሽሽ ምናምን ካለ ደዋላ ምናምን የሚሆን ካለ የሚከዳ ምናምን ካለ ይከዳውን ያመጡና እዛው ላይ እንዳል ይረሽናሉ ማለት ነው። ወደ ቤተሰቡ መሄድ የሚፈልግ ምናምን ሰው አለ። ግን ደግሞ ወደ ቤተሰቡ ሲሄድ ደግሞ እንደገና የሱ ጓደኞች ምናምን ያው ጠፍቶ ሲሄድ ስለሚያዝ ከዛ ይታሰራል ምን ይላልም ከዛ ፈርቶ በዛም አብሮም ይዋጋል። ላለመታሰርም ያው መስዋዕትም መረሸንም አለ። እኔውን ውጊያ ምናምን አልገባውም እስከው ውጊያው እንደለምዱም ምንም የለኝም ማለት ነው። ትሄዳላችሁ ምናምን ውጊያ ምናምን ሲባል ከልቼ ይዘውኝ መጡ ከቤተሰብ ማለት ነው። ያለው አገራዊ ሁኔታ ምናምን ከባድ ሲሆን ብራዘርም ስለሞተ ለማዘርም አንድ ስለሆንኩኝ ከደውኝና እዛ ይዘው አመጡኝና ይረሽኑ ምናምን ብሎ ምረት ተደርጎላል። ለዚህ በኋላ ብትከዳ ትረሸናል ምናምን አሉ አስገቡ። ፋሽስቱ አብይ አህመድ ወደ ስልጣን ከመጣ በኋላ ሀገሪቱ ሰላም አጣለች የሚሉት ምርኮኞቹ ኢትዮጵያ ህዝብ ለሰላሙ የሚቆምለትን ስርዓት መገንባት አለበት፣ ሰራዊቱም ቢሆን ከዚህ ህይወት መውጣት አለበት ሲሉ መልእክታቸውን አስተላልፈዋል። እሱ ከገባ በኋላ ያው መቼም ራሻ ቆመዋቅም ሰው ለከደለ ምን እንደዚህ ሆነ እንዴት ይደገማል ማለት ወደ ተሻለ ወደ በቃ ይሱና ወደ ሌላ ሰላም ምፈጥር ምን መንገድ መምረጥ እኮ እኔ ምንም መናገርም ራሱ ያስፈልገው ማለት ነው። እኔ ፈጣሪ ኢየሱስ ክርስቶስ ከዚህ አውጣኝ እንጂ እንኳንስ ህዝቡን ይቅርና ጓደኞችን ራሱ ቀይራቸዋለሁ። መከላከያ ጓደኞችን ፌደራል ጓደኞችን ራሱ እዚህ ህይወት እንዲወጡና መስራት ያለባቸውን ሰርተው እንዲኖሩ እንዲበሉ ነው። ጀግናው የትግራይ ሰራዊት በንጋት ዘመቻ ጀመረውን መጠነ ሰፊ ማጥቃት ለመግታት በሁለት አቅጣጫ የተንቀሳቀሰው የጠላት ኃይል ከ15000 በላይ የፋሽስቱ ሰራዊት አባላት ተደምስሰዋል። ሳዲክ ከደረ ጀለማ ካናላ ለጉዳ ለጎደነ ጅማና ለዶ ከንደ ሸሪፊ
ከናኖ ፖሊስ ጣቢያት ከአርሜኮ ካንዚያ ባዲ ጋራምቱ ከወራነት ጋር ባረኩማና ፖሊሳዲ አማ ወራነት ጋር ናኖ ትግራይ ምርኮኛታ ኔጋቲቭ ማቲንኮ ጓደሪዮ ኒኮ እንዲዩ ዋተኩ አካያን በቃ አልቡድ አንጂ ናሚሞ ካናይ ዳላልፉ ናማ በቃ ናማ አልጀዴ ሆን ፍሬው ተቆምሉ ማዩ ዋታኮ ኮንጀሩ አንዱቡር አንጀራ ዋታኮ ወቃ ያዲና ሉልቡር አንጀራ ወመተወሩሙ እንዳዩ ካናዳም ዳም ወርባዱ በቃ ካነከሳ ካናይላላ ዲግኔ ማን ወመተ በቃ ካነ ዳንጋላ ዲግኔ ጆሌ ዘይፍ ያከሰ ለምንቲ አዋሉ እንጂ እንዲው በቃ ዱዱበሮ ደቡ ወሃሪው ማደቢያ በቃ ባዬ ነው መገድይስ ጅሬኝ ማነው ታደራኩ ካከናላላ ደርገገሊ ደርገገውዲ ኦሮሞ ካናላላ በቃ ካሮማና ካናሉ በቃ ጅሬኝ እንት ማና ካና ባዬ ነው መገድ